አመሰግናለሁ ክቡር ጠቅላይ ሚኒስትር። መንግስት ድርቁን ለመከላከል አሁን እያደረገ ያለው እየሰራ ያለውን ስራና ከዚሁ ጋር በተያያዘ ደግሞ ሂደቱ በዚህ ከቀጠለና ተጨማሪ ድጋፍ ካልተገኘ የከፋ አደጋ ሊከሰት ይችላል የሚሉ ወገኖች አሉ። እዚህ ላይ የእርስዎ አስተያየት ምንድን ነው? ድርቁ እንደሚታወቀው በዓለም አቀፍ ደረጃ የኤልኒኖ ክስተት የኢትዮጵያን በተለይም የምስራቁን የኢትዮጵያ አካባቢ እንደዚሁም ደግሞ በመላው አፍሪካ በተለይም ደቡባዊ አፍሪካ አገሮችን በከፍተኛ ደረጃ ያጠቃ የድርቅ ክስተት የተከሰተ መሆኑ ይታወቃል። ከዚሁ ጋራ ተያይዞ አገራችንም የዚሁ ክስተት ተጠቂ በመሆኗ እስካሁን ባለው መረጃ መሰረት ወደ 10.2 ሚሊዮን የሚጠጋው የህብረተሰብ ክፍል በድርቁ እርዳታ የሚያስፈልገው መሆኑ ግንዛቤ ተወስዶ መንግስት ለባለፉት በርካታ ወራት ከፍተኛ እንቅስቃሴ ሲያደርግ ቆይቷል። የድርቁ ሂደት እንግዲህ በሁለት መንገድ ማየት የሚገባን ይሆናል። አንደኛው የተጀመረው ፈጣን እና ቀጣይነት ያለው እድገት የኢኮኖሚ እድገት እና የማህበራዊ ልማት እንዲቀጥል ለማድረግ ኢኮኖሚያችን ላይ የሚያደርሰው ጫና በተቻለ መጠን እንዲቀንስ በሚያደርግ ሁኔታ የድርቁን ክስተት የመከላከል ጉዳይ አንደኛው ጉዳይ ነው። ሁለተኛው በህብረተሰቡ ላይ ምንም አይነት የከፋ ጉዳት ሳይደርስ ድርቁን በመቆጣጠር ወደ ተሻለ ጊዜ የመተላለፍ ጉዳይ ነው የሚሆነው። ከዚህ አኳያ መንግስት እስካሁን ድረስ ባለው ሁኔታ ከህዝቡ ጋራ በመሆንና በመተባበር መላው የሀገራችን አርሶ አደሮችና አርብቶ አደሮች በስፋት በድርቁ የተጠቁ አካባቢዎች ያሉም ከዛም ውጪ ያሉ ከመንግስት ጎን በመሰለፍ እስካሁን ድረስ በተደረጉ ጥረቶች በሰው ላይ እና በህፃናት በአጥቢ እናቶችና በእርጉዝ እናቶች በተለይ ደግሞ ጉዳት ሳይደርስ ለመከላከል ችለናል። ይሄን ሂደት አጠናክረን የምንቀጥል ይሆናል ማለት ነው። ከዚህ አኳያ አሁን የተጀመሩ ስራዎች ላይ ያሉ ዛም ዝም ያሉ የተወሰኑ ጉድለቶችን በየጊዜው እየገመገሙ እያስተካከሉ መሄድ አንዱ ስራችን ሆኖ በቀጣይ ከዚህ ሂደት ውስጥ በተለይ ደግሞ የድርቅ ሳይኮሎጂ የሰውን አእምሮ ድርቁ ይጎዳል በሚል ታሳቢ እንዳይጎዳ በማድረግና በቀጣዩ ጊዜያት ወደ ልማቱ በፍጥነው እንዲገቡ ለማድረግ የሚያስችል ዝግጅት ስራ እየሰራን ያለንበት ሁኔታ አለ። የዚህም ዋነኛው መነሻ በሚቀጥለው በልግና ከዛም ቀጥሎ ባለው ክረምት መደበኛ የሆነ ዝናብ በአብዛኛው የሀገራችን አካባቢዎች እንደሚኖር የሜትሮሎጂ ትንበያ የሚያሳይ እንደመሆኑ መጠን ይሄንን መሰረት አድርገን ህዝባችን የድርቅ ሳይኮሎጂ ሳይጎዳው የተረጅነት አሳሰብ ሳይጎዳው ወደ ልማቱ በፍጥነት እንዲገባ የማድረግ ስራ አንደኛውና ዋነኛው ስራ ይሆናል። ይሄ ስራ እንግዲህ የበልጉን ጊዜ የእርሻ ስራችንን እንደዚሁ ለመህር የምናደርገው ዝግጅት በከፍተኛ ደረጃ በማነሳሳት የሚፈጸም ይሆናል ማለት ነው። ከዚህ በተጓዳኝ በሚቀጥሉት ጊዜያት ያው ይሄ እህል እስከሚደርስ ድረስ ህዝቡ የድርቁ ጉዳት ተሻጋሪ እንደመሆኑ መጠን እንዳይጎዳ የሚያደርግ ተጨማሪ እርዳታ ዝግጅት ማድረግ ይኖርብናል። ለዚህም መንግስት እየተዘጋጀ ያለበት ሁኔታ አለ። ከዚህም በላይ ከዚህ ቀደም ዘገምተኛ የነበረው የአጋሮቻችን ድጋፍ በተመለከተ አሁን ተጨማሪ ድጋፍ ለማድረግ የመነሳሳት ሁኔታ እንዳለ ስለምናውቅ ልማታችን እንዲቀጥልና እንዳይጎዳ የልማት ባጀት ወደ ድርቅ በማዞር የልማቱ ፍጥነትም እንዳይቀንስ ለማድረግ ስለሚያግዘን አጋሮቻችንም የሚያደርጉትን ተጨማሪ ድጋፍ ማሰባሰብ ስራ የምንሰራ ይሆናል። በዚህ ዙሪያ መንግስት አሁንም ተጨማሪ ጥረት እያደረገ ያለበት ሁኔታ አለ። ስለዚህ በአጠቃላይ በሚታይበት ጊዜ በምንም መልኩ እነዚህ ድጋፍ የሚሰጡ አካላት የሚፈልገውን ድጋፍ በጊዜ ባይሰጡን እንኳን መንግስት አሁን እንደጀመረው ሁሉ
በራሱ አቅምና ችሎታ ስራውን ለማስቀጠል ዝግጁ መሆኑና ተጨማሪ ነገር ከተገኘ ደግሞ የበለጠ የሚያግዘን መንግስትን ባጀት በልማታዊ ስራዎች የመዋል ስራችንን በበለጠ የሚያጎለብት ስለሚሆን ያ ተጨማሪ ነገር እንደተጠበቀ ሆኖ ዋናው ግን የመጨረሻው ውጤቱ መሆን ያለበት በምንም መልኩ ህዝባችን በዚህ ድርቅ ምክንያት የማይጎዳበት ሁኔታ መፍጠር ስለሚሆን ይሄ ስጋት በቂ ዝግጅት የተደረገበት ስለሆነ ሊቀረፍ የሚችል ስጋት ነው የሚል አስተያየት አለኝ። በአንዳንድ ያገሪቱ አካባቢዎች የውከት እንቅስቃሴዎች እንዳሉ ይታወቃል። በተለይ የውከት እንቅስቃሴ ከፌደራል ስርዓቱ የፈጠረው ነው የሚሉ ወገኖችም አሉ። በተለይ በኦሮሚያ አንዳንድ አካባቢዎች የተፈጠረው ነገር በእርግጥም የፌደራል ስርዓቱ አደጋ ላይ ለመሆኑ ማሳያ ነው የሚሉ ወገኖችም ጭምራሉና በዚህ ላይ የመንግስት አቋም ምንድነው? በእርግጥስ አደጋ ነው ወይ? መሰክናለሁ። የኢትዮጵያ ፌደራላዊ ዲሞክራሲያዊ ስርዓት መነሻው ምን እንደሆነ ይታወቃል። በተለይ ደግሞ አገራችን ብዙህነት ያለባት አገር ናት። የበርካታ ብሔሮች ብሔረሰቦችና ህዝቦች አገር ናት። የበርካታ ሃይማኖቶች አገር ናት። ክርስቲያኑ፣ ሙስሊሙ ዋቀፈታው ሌላውም እምነት ተከታይ በመቻቻል መኖር ያለባት አገር ናት። ስለዚህ እነዚህ ብዙህነቶች የጾታ ልዩነቶችም የእድሜ ልዩነቶችንም ጨምሮ በርካታ ብዙህነቶች ባሉበት አገር የፌደራላዊ ዲሞክራሲያዊ ስርዓታችን ከዚህ በፊት የነበሩ በብሔር ዙሪያ የነበሩ ቅራኔዎች፣ በብሔር ዙሪያ የነበሩ ጭቆናዎች እንደዚሁም ደግሞ በሃይማኖቶች ዙሪያ የነበሩትን አድሎዎች የመሳሰሉትን ነገሮች ፌደራላዊ ህገ መንግስታዊ ስርዓት በማኖር የፈታ ስርዓት ነው። ስለዚህ አሁን ደርሰን ለባለፉት 25 አመታት አገራችን የተከተለችው የፌደራላዊ ዲሞክራሲያዊ ስርዓት ትሩፋቶችን ያጣጣምን ባለንበት በዚህ ወቅት አሁን እዛም እዚህም የተከሰቱ ሁከቶችና ብጥብጦችን መሰረት አድርጎ የዚህ ፌደራላዊ ስርዓት ውጤት ነው ብሎ መገምገም የተሳሳተ ከመነሻውም የተሳሳተ ነው የሚሆነው ማለት ነው። ይሄን የምልበት ዋናው ምክንያት የዚህ የብሔር ቅራኔ ከ25 አመታት በፊት አገራችንን ሊበትን የነበረ ወደ ቋፍ አድርሷት የነበረ ቅራኔ እንደሆነ ይታወቃል። ስለዚህም በርካታ የታጠቁ ኃይሎች ለዚህ የብሔራዊ ጭቆናን ለማስወገድና በአገራችን ፌደራላዊ ዲሞክራሲያዊ ስርዓት እንዲኖር ህዝቡ ራሱን በራሱ የሚያስተዳድርበት ቋንቋውን ባህሉን የሚያሳድግበት ስርዓት እንዲሆን ስለዚህም በዚህ ላይ ተመስርቶ የልማት ስራዎችን የሚያቀላጥፍበት ሁኔታ መኖር አለበት ተብሎ በመያዙ ምክንያት አገራችን ሁሉም እንደሚያውቀው ለባለፉት 12 አመታት ይሄ ስርዓት በፈጠረው ምቹ ሁኔታ ላይ ሆኖ ህዝባችን በመንቀሳቀሱ ፈጣን የኢኮኖሚ እድገት ህዝቡ በየደረጃው ተጠቃሚ የሆነበትና ተጠቃሚነት የተረጋገጠበት ሂደት ውስጥ መግባታችን ይታወቃል። ስለዚህ የፌደራላዊ ስርዓታችን ለመላው ያገራችን ህዝቦች መልካም ውጤት እንድናገኝ ለበርካታ መቶ አመታት ስትተራመስ የነበረችውን አገር ያረጋጋ እና መረጋጋቱ ደግሞ ስር እየሰደደ የመጣበት ሁኔታ እንዳለ ይታወቃል። አሁን የተከሰቱ በጥብጦች እና ሁከቶች በአንዳንድ አካባቢዎች ላይ የራሳቸውን ምክንያታዊ ግምገማ ማድረግ ነው እንጂ የሚገባን የፌደራላዊ ስርዓቱ ችግር ነው ማለት አይቻልም። ለምሳሌ ይሄ የፌደራላዊ ስርዓቱ ውድቀት ያመጣው ነው የሚሉ አካላት አንዳንዶቹ ለመነጠል ከአንድነት በአንድነት ከኢትዮጵያውያን ጋር አብሮ ከመኖር ይልቅ መነጠል ነው የሚያዋጣን የሚሉ ኃይሎችና እንደዚሁ ደግሞ ይሄ የብሔር መብት መከበር አገራችንን አንድነቷን የሚያላላና የሚበታትን ነው የሚሉ ኃይሎች በጋራ ተሰልፈው የሚያግዙት በጥብጥ ነው። ስለዚህ የፌደራላዊ ስርዓቱ ከሆነ ችግር የፈጠረው እነዚህ ኃይሎች ጋብቻ መፍጠር ባልተገባቸው ነበር። ስለዚህ የነዚህ ኃይሎች ጋብቻ መፍጠርና የዜሮ ድምር ፖለቲካ ጫወታ የሚጫወቱበት ዋናው ምክንያት አገር ለመበታተን ካለው ፍላጎት ካልሆነ በስተቀር እኔ ካልተሳካልኝ እኔ ከሞትኩ ሰርዶ አይብቀል በሚል የዜሮ ድምር ፖለቲካ የሚካሄድ የጋብቻ ተፈጥሮ በዛም ዚህም የተለያዩ የተደራጁ አካላትን በመጠቀም
የሚደረግ እንቅስቃሴን በጥብጥና ሁከት ከፌደራላዊ ስርዓታችን ጋራ ሊጣመር ወይም ሊጋባ የሚችል አይደለም የሚል እምነት አለኝ። ይሄ ደግሞ የፌደራል ስርዓቱ ራሱ የሚቋቋመው ነው ብዬ አምናለሁ። የፌደራል ስርዓቱ ህዝቡ ራሱን በራሱ የሚያስተዳድርበት ሁኔታ እስከተፈጠረ ድረስ ባህሉን ቋንቋውን የሚያሳድግበት ሁኔታ ተፈጥሮ የቆየ እንደመሆኑ መጠን የራሱ ምክር ቤቶች፣ የራሱ አስተዳዳሪዎች፣ የራሱ ቋንቋና ባህል የሚያሳድጉበት ማዕከሎች ያሉት ህዝብ በእነዚህ ቅራኔዎች የሚናጥበት ምንም ምክንያት ሊኖር አይችልም። ስለዚህ የፌደራል ስርዓታችን አሁንም ዋስትናችን ነው። የፌደራል ስርዓታችን ከአንዳንድ ጥያቄዎች ከራሳቸው የመነጨ ማየት እንችላለን። የህዝቡ ጥያቄዎችና እንደገና ደግሞ የጥፋት ኃይሎች ወይም ደግሞ አገሪቱ እንድትበታተን የሚፈልጉ ኃይሎች ጥያቄዎች ሁለቱ ተነጣጥለው መታየት አለባቸው። ህዝቡ በመጀመሪያዎቹ ዙር እንደምታስተውሉት በኦሮሚያ ክልል አካባቢ በተለያዩ ቦታዎች ላይ የተነሱ ጥያቄዎች ነበሩ። ህዝቡ የተሳተፈባቸው ጥያቄዎች ነበሩ። የዚህ የህዝብ ጥያቄ መነሻው የፌደራላዊ ዲሞክራሲያዊ ስርዓታችን እንዲጎለብት የማድረግ ጥያቄ እንጂ የፌደራላዊ ዲሞክራሲያዊ ስርዓታችን እንዲጎል እንዲላላ ወይም እንዲበተን የሚያደርግ አይደለም። ስለዚህ ህዝቡ የጠየቀው ጥያቄ ፌደራላዊ ህገ መንግስታዊ ዲሞክራሲያዊ ስርዓታችን የሰጠንን መብት በምንም መልኩ መሸራረፍ የለበትም የሚል ጥያቄ ነው። ይሄ ተገቢነት ትክክለኛ ጥያቄ ነው። ነገር ግን እነዚህ ጋብቻ የፈጠሩ የጥፋት ኃይሎች የሚሄዱበት አቅጣጫ ደግሞ የተለየ ነው። ይሄን የፌደራላዊ ዲሞክራሲያዊ ስርዓት በአንድ በኩል በመነጠል መበተን፣ በሌላ በኩል ደግሞ በስም አንድነት ስም የመበተን ጉዳይ ነው የሚሆነው። ሁለቱም መጨረሻቸው አንድ ነው፣ ግባቸው አንድ ነው፣ የተበተነች የተዳከመች ኢትዮጵያን የሚፈጥር ነው። ስለዚህ የዚህ ደግሞ መነሻው ከበስተጀርባ ሌሎች ኃይሎች መኖራቸው ነው። እነዚህ ኋላ ልመለስበት እችላለሁ። ስለዚህ ዋናው ጉዳይ አሁን ፌደራላዊ ዲሞክራሲያዊ ስርዓታችን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ማንነታቸው በሚገባ ታውቆ በመልካ ምድራዊ ወይም ጂኦግራፊያዊ አቀማመጣቸው ዙሪያ ራሳቸውን በራሳቸው የሚያስተዳድሩበት ሁኔታ የፈጠረና ታሪካቸው ባህላቸው እንዲያድግ ከዛም አልፎ ይሄ ጥያቄ ተመልሶ ስለበቃ በልማት ሙሉ አቅማቸውን በመልካ ማስተዳደር ስራ ተሳትፏቸውንና ዲሞክራሲ በማስፋፋት ዙሪያ የመሳተፍ ጉዳይን የያዘ እንደመሆኑ መጠን ፌደራላዊ ዲሞክራሲያዊ ስርዓታችን ይበልጥ መጠናከር ያለበት እንጂ የዚህ መነሻ ሊሆን የማይችል የማይገባውም ስለሚሆን ከዚህ አኳያ መታየት አለበት። እነዚህ ኃይሎች ከተለያየ አጀንዳቸው አቋማቸው ተነስተው የሚያቀርቡት ትችት እንደመሆኑ መጠን ለኢትዮጵያ ህዝብ ይሄን ጠንቅቆ የሚያውቅ ነው። ለ25 አመታት ሲታገልለት የነበረ ስርዓት ነው። ስርዓቱ አሁንም ተጠናክሮ የሚቀጥል ነው። በእኛ እምነት የዚህ ስርዓት በሆነ ምክንያት ይሄ ስርዓትን የዚህን ስርዓት ለማናጋት የመሞከር ጉዳይ ማለት የኢትዮጵያ የመበታተን የእልቂት ሁኔታ ይፈጠራል የሚል ምንም ጥርጥር ሳይኖረን ከዚህ በፊትም ስንገልጽ የነበረው ነው። ስለዚህ ስርዓቱ ተጠናክሮ መቀጠል ያለበት ስርዓት ነው። ያሁኑ ሁከትና ብጥብጥ ከዚህ ስርዓት ጋራ በተቃራኒው የቆመ እንጂ የዚህ ስርዓት ወይም ውድቀት ወይም ድክመት ተደርጎ ሊወሰድ አይገባም የሚል እምነት አለኝ። ክቡር ጠቅላይ ሚኒስትር፣ እዚሁ የኦሮሚያ ጉዳይ ላይ እንቆይና ከዚህ ቀደም በኦሮሚያ የተለያዩ አካባቢዎች የተነሳው ሁከት ከረገበ በኋላ ካለፈው ሳምንት ጀምሮ በምዕራብ አርሲ አካባቢ አንዳንድ ተመሳሳይ ነገሮች ተስተውለዋል። የሰው ህይወት ጠፍቷል። የመንግስትና የግል ባለሀብቶች ንብረትም ወድሟል። በተመሳሳይ የተለያዩ የህዝብ መገልገያ ተቋማትም አብረው ሲወድሙ ነበርና አጠቃላይ የጉዳቱ መጠን በርሶ እንዴት ነው ሊገለጽ የሚችለው? ከዚሁም ሳንወጣ አንዳንድ ሰዎች አብዛኛው ህዝብ መንግስት በዚህ ጉዳይ ላይ በጣም ወደ ሰፊ የመሆን ነገር ያሳየ ነው የሚልም ትችት የሚሰነዝሩ ወገኖች አሉና ትችቱን እርሶ እንዴት ያዩታል? አመሰግናለሁ። ይሄን ጥያቄ በተመለከተ እንደተባለው የመጀመሪያ ዙር ባለፈው ወቅት በተለይ ደግሞ በምዕራቡ የኦሮሚያ ዞኖች አካባቢ ከነዚህም ዞኖች በደቡብ ምዕራብ ሸዋና በምዕራብ ሸዋ አካባቢ የተነሳ ሁከትና ብጥብጥ እንደነበረ የሚታወቅ ነው። ይሄንንም መላው የኦሮሚያ ብሔር ህዝብ
ባደረገው ርብርብ ከመንግስት ጋራ በመተባበር ባደረገው እንቅስቃሴ እነዚህ የሁከት እና የብጥብጥ መንስኤ የነበሩ ጉዳዮች እየተረጋጉ እንዲመጡ ለማድረግ ተችሏል። ይሄም የሆነበት ዋናው ምክንያት ህዝቡ የጠየቃቸው ጥያቄዎች አሉ። እነዚህ ጥያቄዎች አንደኛ መንግስትም የሚያምናቸው የሚቀበላቸው ሊፈቱ ይገባሉ ብሎ በጽኑ ሊንቀሳቀስ እቅድ አውጥቶ ያከናወነ ያላቸው ጉዳዮች ናቸው። እነዚህም የመልካም አስተዳደር ጉድለቶች በየአካባቢው የሚታዩ አሉ። በገጠርም በከተማም የሚታዩ የመልካም አስተዳደር ችግሮች አሉ። እነዚህ ችግሮች ልማታችን ወደፊት እንዳይንቀሳቀስ ህዝባችንም ተጠቃሚነቱ የበለጠ እንዳይጎለብት ለማድረግ እንቅፋት የሚሆኑ ጉዳዮች በመሆናቸው ህዝቡም በሙሉ አቅሙ ተሳትፎ ልንፈታቸው ይገባል የሚል መግባባት ተፈጥሮ ከህዝቡ ጋር የጀመርነው ስራ አለ። ይሄ ስራ በመጀመሩ ምክንያት ህዝቡ መንግስት ከኛ ጋራ ሆኖ ይሄንን ችግር ለመቅረፍ ቆርጦ እስከተነሳ ድረስ አብረን እንሰራለን በሚል መንፈስ መግባባት በመፈጠሩ ምክንያት መረጋጋት ተፈጥሯል። ይሄ መረጋጋት መፈጠሩ የመልካም አስተዳደር ችግሮች ሙሉ በሙሉ ሰርተን ቀርፈን ስላለ አይደለም። የመልካም አስተዳደር ችግሮች ሊቀረፉ እንደሚችሉ መንግስትም ይሄን ስራ ለመስራት ቆርጦ መነሳቱ በህዝብ ዘንድ መግባባት በመፈጠሩ ምክንያት በሚቀጥሉት ጊዜያት ከህዝቡ ጋራ በመሆን ይሄን ችግር መፍታት የሚገባን መሆኑ፣ ይሄ ችግር አለመፈታት ማለት ደግሞ የሁሉና ጉዳይ እንደሆነ፣ ልማታችን እንዳይፈጥን ዲሞክራሲያችን እንዳይጎለበት የሚያደርገው ጉዳይ እንደሆነ በመተማመን ነው። ስለዚህ ህዝቡ ሁከትና ብጥብጥ አያስፈልግም፣ ሁከትና ብጥብጥ ካለ ንብረታችን ይወድማል፣ ለብዙ ዘመናት ያጠራቀምነው ሀብታችን ይደመሰሳል፣ ብዙ የለፋንበት መንግስትና ህዝብ አብሮ የሰሯቸው መሰረተ ልማቶች ይወድማሉ፣ ባለሀብቶች በርካታ መዋለነዋቸውን አፍሰው ወዛቸውን አፍሰው ያጠራቀሙት ሀብት ባጭር ጊዜ ውስጥ ይወድማል። ይሄን መልሶ መገንባት በራሱ ትልቅ ከኪሳራ በኋላ ስለሆነ የሚሰራው በአገሪቱ ኢኮኖሚ ላይ በእያንዳንዱ ህብረተሰብ ዙሪያም የሚፈጥረው ጫና በጣም ከፍተኛ መሆኑን በማመን ህዝቡ በምንም መልኩ ይሄ ነገር በሁከትና በብጥብጥ ሳይሆን ዲሞክራሲያዊ በሆነ እና በመግባባት በሚደረግ ውይይት ሊፈታ ይገባል፣ ስለዚህ ከመንግስት ጎን ቆማለን በማለቱ የተፈጠረ ነው። አሁን በቅርቡ በምዕራብ አርሲ አካባቢና ሌሎችም አንዳንድ አካባቢዎች ተወሰኑ ሀረርም ውስጥ የተወሰኑ አካባቢዎች ላይ እየተፈጠሩ ያሉ ጉዳዮች ግን በሂደት መልካቸውን እየቀየሩ የመጡ እንደሆነ ያያየን ነው። መልካቸውን እየቀየሩ ነው ስንል ከዚህ በፊት የህዝቡን ጥያቄ መነሻ አድርገው ባላቀዱበት ሁኔታ በድንገት ዘለው የገቡ የተለያዩ የጥፋት ኃይሎች አሁን ግን ተደራጅተው አንዳንድ ጊዜም የውጭ ኃይሎች እያቀናጇቸው የተለያየ ቅድም ያልኳችሁ የትምክህት ኃይሎቹም የጠባብነት ኃይሎቹም የመነጠልም በአንድነት ስም የመጨፍለቅም አጀንዳ የያዙ ኃይሎች ጋብቻ ፈጥረው በተወሰነ ኃይል ድጋፍ እየተቀናጁ የሚያከናውት እንቅስቃሴ እንደሆነ ለማወቅ ይችላል። ስለዚህ ያሁኑ ሂደት ገና ከጅምሩም ጥያቄ በሌለበት ሁኔታ በርካታ ንብረቶችን በማውደም የጀመረ ጉዳይ ነው። ስለዚህ በርግጥ በመጀመሪያውም በተፈጠረው ሁኔታ እኛም እናምነው በገጠሩ አካባቢ ስራ ያልፈጠርንላቸው በርካታ ወጣቶች አሉ። እነዚህ ወጣቶች የፖለቲካ አጀንዳ ባይኖራቸው ነገር ግን የእለት ጉርስ የኑሮ ሁኔታ የሚማረሩባቸው ጉዳዮች እንዳሉ አውቀን ይሄንንም ከህዝቡ ጋራ በመወያየት የወጣቶችን ስራ የመፍጠር ጉዳይ ዋናው መሆን እንዳለበት ገና ከጉባኤያችን ጀምሮ የተረዳነው በመርጫው ወቅትም ህዝቡ የነገረን በርካታ ቤተሰቦች ውስጥ ልጆቹ ስራ እንዲፈጠርለት የሚፈልግ ህዝብ እንዳላውቀን ወደፊት ለመስራት የጀመርነው ስራ አለ። እነዚህንም ወጣቶች አሳስተው ወደዚህ የጥፋት ስራ የማስገባት ጉዳይ እንደነበረ እናውቃለን። ስለዚህ እነዚህ ነገሮች በትግስት መያዝ ነበረባቸው። አሁን በደረሰበት ደረጃ ግን ህዝቡ ሙሉ በሙሉ እየተረዳ መጥቷል። በብዙ ቦታዎች ላይ በምንም መልኩ እኛ ለፍተን ጥረን ግረን መንግስትም አግዞን
የመንግስት ሀብትን ፈሶባቸው የተደራጁ መንገዶች ድልድዮች የጽፈት ቤቶች እንደዚሁም ደግሞ የጤና ጣቢያዎች የጤና ኬላዎች ሆስፒታሎችም ጭምር ሊጋዩ አይችሉም አይገባም ስለዚህ እነዚህ የጥፋት ኃይሎች በሚያደርጉት እንቅስቃሴ መመከት አለብን የሚል ጽኑ አቋም በያዙበት ደረጃ ላይ ደርሷል የሆነ ሆኖ ግን እነዚህ ኃይሎች በተደራጀ ሁኔታ ከቦታ ቦታ እየተንቀሳቀሱ ብዙ ቦታዎች ላይ የማጋየት የማቃጠል ስራዎች እየሰሩ እንዳለን እናውቃለን ስለዚህ አሁን ባለው ደረጃ ህዝቡም ጉዳዩን በሚገባ የተረዳ የተገነዘበ እንደመሆኑ መጠንና እነዚህ የጥፋት ኃይሎች ተልኮ ያላቸው ተልኳቸውም ስርዓቱን የማፈራረስ ተልኳቸውም በነውጥና በሁከት መንግስትን የመቀየር ተልኮ ያላቸው ሰዎች እንደሆኑ ቡድኖች እንደሆኑ በሚገባ ግንዛቤ የተያዘበት ነው ስለዚህ ከዚህ በኋላ መንግስት የሚያደርገው ነገር ቢኖር እነዚህ አንደኛ በትክ ታግዘው የሚጓዙ ናቸው እንደምታውቁት በአገራችን በተለያዩ አካባቢዎች ህገወጥ የጦር መሳሪያ ዝውውሮችን መሰረት አድርገው እነዚህ ኃይሎች በአካባቢ ያለውን መሳሪያ በመያዝና በትክ ትግልም ጭምር ከጸጥታ ኃይሎች ጋራ መፋለም የጀመሩበት ሁኔታ አለ በዚህ ሂደት ውስጥ በርከት ያሉ ቁጥራቸው ትንሽ ያልሆኑ የጸጥታ ኃይሎቻችን ላይ ሽምቅ ይዘው ጉዳት ያደረሱበት ሁኔታ ሁሉ እንዳለ ያው በሚዲያም የተሰማ ጉዳይ ነው ከዛም በላይ አልፎ የተለያዩ ቦታዎች ላይ የመንግስትና የህዝብ ንብረቶችን የማቃጠል የመደምሰስ ጉዳዮች ላይ እየተሳተፉ ያሉበት ሁኔታ አለ ከነዚህ ውስጥ ህዝቡ እየተከላከለ በርካታ እነሱ የወጠኑትን ውጥን ያከሸፈባቸው ቦታዎች አሉ አንዳንድ ቦታዎች ላይ በብዙ ጥያቄ መሰራት የጀመረውን መንገዳችንን አታፈርሱብንም ብለው ህዝቡ ተነስቶ የከለከላቸው እንደሆነ ይታወቃል የምንታከምበትን ጤና ኬላ ጤና ጣቢያ ልታጋዩ አትችሉም የሚል ያነሱታል እነዚህ ኃይሎች እንግዲህ ጥፋት መፈጸም ቀላል የተደራጀ የተወሰነ ቡድን ካለ በየቦታው በንዚን ይዞ ወዶ ማቃጠል ከባድ ስራ አይደለም ነገር ግን በህዝቡ ላይ የሚያደርሰው ጉዳት በጣም ከፍተኛ ነው ስለዚህ እነዚህ ኃይሎች በመሳሪያ ኃይልም ጭምር ታግዘው ተደራጅተው የሚንቀሳቀሱ ናቸው አንዳንዶቹም የሻቢያ መንግስት ያስተባበራቸው እቅድ አውጥቶ እየሰጣቸው የሚያካሂዱት እንቅስቃሴ አለ ሌሎች ደግሞ ተስፈኞችም የውጭ ኃይሎችም መሳተፍ የጀመሩበት ሁኔታ እንዳለ አይተናል ስለዚህ እነዚህ ኃይሎች በሚያደርጉት እንቅስቃሴ የሀገራችን ይሄ በጥብጥ ማቆማችን አይቀርም ነገር ግን ንብረት ማውደም በሌላ በኩል ደግሞ እርስ በርስ ለዘመናት ተዋህዶና ተፋቅሮ ያሉ ብሔረ ብሔረሰቦችና ህዝቦች ከኦሮሞ ብሔረሰብ ጋራ ወይም ብሔር ጋራ እንዲጋጭ ለማድረግ የሚያነሳሱ በዚህ ሂደት ውስጥ እነዚህ ወጣቶች በስሜት ተነሳስቶ አንዳንድ ቦታ ላይ በሌሎች ብሔሮች ንብረቶችና ሰውነትም ላይ ጉዳት የማድረስ ጉዳዮችም የታዩ በመሆኑ አላማቸው በጥብጥ መፍጠር እንደመሆኑ መጠን እዚህም ላይ ይሄ የኦሮሞ ብሔር በታሪኩም በባህሉም ምንም ሌላውን ህዝብ የሚቀበል ሌላውን ህዝብ የሚያስተናግድ እንጂ በታሪኩም የሌላውን ህዝብ ነጥሎ የሚጎዳበት ሁኔታ ያልነበረ ክስተትና የነዚህ የጥፋት ኃይሎች አጀንዳ ከኦሮሞ ህዝብ አጀንዳ ጋራ ምንም ግንኙነት የሌለው መሆኑን የሚያሳይ ስራዎች የሚሰሩ መሆኑን ሃይማኖቶች ተፈቃቅደው ተቻችለው የሚኖሩበትን ሁኔታ ለማፍረስም የሙስሊሙ እምነት ተከታዮች በሚበዙባቸው አካባቢዎች ያሉ ክርስቲያኖች ቤተ እምነታቸውን የማቃጠል እንደዚሁ ደግሞ ክርስቲያኖች በሚበዙበት አካባቢ ደግሞ የሙስሊሙን ቤተ እምነት የማቃጠል ከዛም አልፎ በአክራሪነት የሙስሊሙንም የራሱን በተለያየ ሴክት በማስደገፍ መስጊዶችንም የማቃጠል እነዚህ ነገሮች በሙሉ ሲታዩ ከህዝብ ጥያቄ ጋራ ከኦሮሞ ህዝብ ጥያቄ ጋራ ምንም ግንኙነት የሌላቸው የጥፋት ኃይሎች ስራዎች እንደሆኑ በግልጽ የሚታዩ በመሆናቸው እነዚህን መሰረት አድርጎ በሚታይበት ጊዜ ዋናው አላማቸው የተዳከመች ኢትዮጵያ የተመሰቃቀለች ኢትዮጵያ ለማየት የሚመኙ ኃይሎችን ምኞት ለመፈጸም እኔ ከሞትኩም ሰርዶ አይብቀል የሚል አሳሰባቸውን የዜሮ ድምር ፖለቲካቸውን ለማራመድ የሚፈልጉ ኃይሎች
ያደረጉት እንደመሆኑ መጠን መንግስት እነዚህን ጉዳዮች በከፍተኛ አጽንኦት የሚያያቸው ጉዳዮች ናቸው። ከዚህ ተነስቶ እነዚህ የጥፋት ኃይሎች አገራችንን ኢኮኖሚያችንን በከፍተኛ ደረጃ ከመጉዳታቸው በፊት የማይዳግም እርምጃ መወሰድ ያለባቸው ህገ መንግስቱ ህጉ በሚፈቅደው መሰረት ይሄን እርምጃ አጠናክሮ መቀጠል የሚያስፈልግ እንደሆነ አይቷል። ስለዚህ ከዚህ በፊት የነበረው ሁኔታና ያሁኑ በመሰረቱ እየተለየ መጥቷል። ህዝቡ አሁን ከነዚህ ኃይሎች ጋራ የማይተባበር መሆኑ እርግጠኛ ሆኗል። ስለዚህ ህዝቡም ሰላም እንዲመጣለት መንግስት ፈጥኖ ይሄን ነገር እንዲያስተካክል የክልሉ መንግስትም የፌደራል መንግስትም ይሄን ስራ እንዲሰራ የሚል ጥያቄ በስፋት አቅርቧል። ይሄን መሰረት አድርገን የክልሉ መንግስትም እንደዚሁም ደግሞ የክልሉ መንግስት የፌደራል መንግስትን ድጋፍ በጠየቀው መሰረት ከዚህ በኋላ እነዚህ የጥፋት ኃይሎች እንቅስቃሴያቸውን እንዲገቱ የሚያደርግ ህገ መንግስታዊና ህጋዊ እርምጃ ፈጥነን መውሰድ ያለብን እንደሆነ ተገንዝበናል። ስለዚህ ይሄንን አጠናክረን የምንቀጥል ይሆናል ማለት ነው። በሌላ በኩል አሁንም ዋናው አጀንዳችን መልካም አስተዳደርን ማስፈን ነው። አሁንም ዋናው አጀንዳችን የህዝቡን ሁለተኛ ጥያቄዎች ይዘን ከህዝቡ ጋር ሆነን መፍታት ነው። ስለዚህ እነዚህ የተፈጠሩ ጉዳዮች መንግስትና ህዝብ በአገሪቱ የመልካም አስተዳደር እንዲሰፍን የጀመሩትን ስራ ሊያስተጓጉል አይችልም አይገባም። ስለዚህ አሁንም ቢሆን የመልካም አስተዳደር ችግሮችን የመቅረፍ ጉዳይ በገዢ ፓርቲዎችም ማለት በኢህአደግም በአባል ድርጅቶችም በሁሉም ክልሎች ተጠናክሮ መቀጠል ያለበት ይሆናል። ከዚህ አኳያ ኢህአደግም በውስጡ እንደዚሁም ገዢ ፓርቲዎች በየክልላቸው ኦሮሚያን ከተወሰደ ኦህደድም በራሱ ውስጥ የመልካም አስተዳደር ችግር ፈጣሪ የሆኑ እንቅፋት የሆኑ ኃይሎችን በማጥራት ከላይ እስከታች በሚገባ በማጥራት የህዝቡን ጥያቄ በመመለስ ዙሪያ መጠመድ የሚገባን ይሆናል። ስለዚህ ይሄ ጉዳይ የተነሳው ጉዳይ በአንድ በኩል የጥፋት ኃይሎች የራሳቸውን እኩይ አላማ ለማሳካት የሚንቀሳቀሱበት በሌላ በኩል ደግሞ ይህ የመልካም አስተዳደር እንቅስቃሴ ይዟቸው ሊሄድ እንደሚችል ያሰቡ ኃይሎችም እጃቸውን የከተቱበት የውስጥ በድርጅት ውስጥ ያሉትም ሆነ ከድርጅት ውጪ ያሉ ጥገኛ ኃይሎችም ይሄ እንቅስቃሴ እስካሁን ድረስ ያለ ጥያቄ ሲዘርፉ የነበሩትን የሚያስቀርባቸው ከዛም አልፎ በህግ ተጠያቂ የሚያደርጋቸው ሊሆን እንደሚችል ስለሚገነዘቡ እጃቸውን የከተቱበት ሁኔታ እንዳለ ይታወቃል። ስለዚህ በምንም መልኩ የመልካም አስተዳደር ለማስፈን የጀመርነው ትግል ተጠናክሮ የሚቀጥል ይሆናል። ለዚህ ገዢ ፓርቲ ኢህአደግ አባል ድርጅቶቹ ኡህደድ ህወሓት ደሂደን ባአደን ሁሉም በየክልሎቻቸው በሚያስተዳድሯቸው ክልሎች መንግስታት የመልካም አስተዳደር ስራ አሁንም ቁልፍ ተግባርና ስራ እንደሆነ ይዘው የሚንቀሳቀሱ ይሆናል። ዋናው ጉዳይ የህዝቡን ጥያቄ መፍታት ነው የሚሆነው የሚል እምነት ይዘን የምንቀጥል ይሆናል ማለት ነው። ስለዚህ እዛም እዚህም የተፈጠሩ ሁከቶች ከዋናው አጀንዳችን የማያስተጓጉሉን መሆኑን ግንዛቤ ልንይዝ ይገባል ማለት ነው። ከዛም አልፎ በመጀመሪያው ጥያቄ ላይ እንዳነሳችሁት የድርቁ ሂደት በተመለከተ የሚቀጥለው በልግ ከዛም በሚቀጥለው ክረምት እንደዚሁ መልካም የሚባል መደበኛ ዝናብ እንደሚኖር የተተነበየ እንደመሆኑ መጠን ዋናው ትኩረታችን አሁንም ይሄን ድርቅ ለመከላከል ብቻ ሳይሆን ኢኮኖሚያችንም በተለምዶ ከድርቅ አመታት በኋላ የግብርና እድገት በከፍተኛ ደረጃ የሚሻሻል እንደመሆኑ መጠን ይሄንን አጋጣሚ ተጠቅመን በሙሉ አቅማችን ወደ ስራ የምንገባበት ይሆናል ማለት ነው። ስለዚህ ሁከቱ እና በጥብጡ መንግስት ያለ ምህረት እርምጃዎችን እየወሰደ የሚመልክ የሚያስስበት የሚቆጣጠርበት ሁኔታ ይኖራል። ከዛ አልፎ ግን ወደ ዋናው ስራችን የመልካም አስተዳደር የማስፈን ስራችን የልማታችን በተለይም የግብርና ልማታችንን የማቀላጠፍ የማፋጠን ስራችን ተጠናክሮ የሚቀጥል ይሆናል። ዋናው ጉዳይ ከመጻኢ ዕድላችንን በማይጎዳ ሁኔታ ሁሉን ነገር መቆጣጠር አለብን። ድርቁንም አሁን የተከሰተውን እዛም እዚህም የተከሰተውን ሁከትና በጥብጥም ከመላው ያገራችን ህዝቦች ጋራ በመሆን መልከም እናሲዝበት የተጀመረው የህዳሴ ጉዟችን የልማት ስራችን ፍጥነቱን ሳይቀንስ ወደፊት የሚጓዝበትን ሁኔታ የማመቻቸት ስራችንንም እንደዚሁ አጠናክረን ይዘን መቀጠል ያለብን ይሆናል። ስለዚህ በየአካባቢው የተፈጠሩ ሁከቶችን እንደተለመደው
ከህዝባችን ጋራ ሆነን የምንቆጣጠር መሆናችንን ሙሉ መተማመን አለ። አንዳንድ ቦታዎች ላይ መንግስት ተዳክሟል ስለዚህ ሁከቱን እናስቀጥላለን ብሎ የሚያስቡ አካላት ካሉ ይሄ ህልም እንደሆነ አውቀው የተዳከመ መንግስት እንደሌለ መንግስት የክልሉ መንግስትም በጠየቀው መሰረት የፌደራል መንግስትም ጣልቃ ገብቶ ሁኔታዎችን በበቂ ሁኔታ ለማረጋጋት የሚሰራ መሆኑን ለህዝባችን መልእክት ማስተላለፍ ፈልጋለሁ። ስለዚህ አሁንም ህዝቡ በተለይ ማርሷደሩ አርብቷደሩ መንግስት በሚያደርጋቸው እንቅስቃሴዎች እንደተለመደው ከጎኑ በመሆን ሰላሙን እንዲያስጠብቅ ሰላሙን ብቻ ሳይሆን ልማቱንም ማቀላጠፍ እንዲጀምር በምንም መልኩ በዚህ ወደኋላ እንዳይል ዋናው ጉዳይ መልማት ስለሆነ ዋናው ጉዳይ መልካም አስተዳደር ማስፈን ስለሆነ ዋናው ጉዳይ ዲሞክራሲን ማጥለቅ ስለሆነ ህዝባችን እንደተለመደው ሁሉ የዚህ ትግሉ ዋንኛው ባለቤት ራሱ እንደመሆኑ መጠን በኦሮሚያ ክልልም የኦሮሞ ህዝብ እና መላው የክልሉ ነዋሪዎች በሌሎች ክልሎችም በተመሳሳይ መንገድ ሁላችንም መረባረብ ያለብን ይሆናል የሚል እምነት አለኝ እና እነዚህን በመያዝ በተፈጠረው ሁኔታ ሳንደናበር ወደፊት ለመጓዝ መስራት የሚገባን ይሆናል። መንግስት እስካሁን ድረስ የሰራቸው ስራዎች መረጋጋትን በብዙ ቦታዎች ላይ አምጥቷል። አሁንም ቢሆን መንግስት ይሄን ነገር በሰከነ ሁኔታ በመያዝ እና በአጥፊዎች በጸረ ሰላም ኃይሎች ተላላኪዎች ላይ የማይዳግም እርምጃ በመውሰድ የሚቆጣጠረው እና ህዝቡ ወደ ነበረበት ኖርማል ህይወቱ የሚመለስበት ጊዜ አጭር ለማድረግ እየተሰራ መሆኑን በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ወጣቶቻችንም ችግሮቻችሁን እንገነዘባለን። በተለይ ደግሞ የወጣት ስራት እንደ ችግር ለመቅረፍ መንግስት አሁን የጀመራቸው በርካታ ስራዎች አሉ። እነዚህን ስራዎች በማቀላጠፍ ወነተኛ ጥያቄያችሁንና ችግሮቻችሁን ለመፍታት የጀመርነውን እንቅስቃሴ አጠናክረን የምንቀጥል ይሆናል። ስለዚህ በተሳሳተ መንገድና በተሳሳተ ቅስቀሳ የዚህ ጉዳይ ሰለባ እንዳይሆኑ ወጣቶቻችንም በሰከነ ሁኔታ በመክንያታዊነት ጉዳዩን እንዲያዩት በዚህ አጋጣሚ ለማሳሰብ ፈልጋለሁ። ምሁራንም የሀገራችን ሰላም የሀገራችን የዴሞክራሲና የመልካም አስተዳደር የማስፈን ጉዞ የነሱን ከፍተኛ ተሳትፎ የሚጠይቅ ነው። ስለዚህ ምክንያታዊ በሆነ ሁኔታ የተጀመረው የሀገራችን ልማት ሰላምና ዴሞክራሲ እንዲቀጥል ለአንድ አፍታም ቢሆን እንዳይስተጓጎል ለማድረግ እነሱም የበኩላቸውን ሚና እንዲጫወቱ ማድረግ ይጠይቃል። ስለዚህ በመላው ሀገራችን ያሉ ዩኒቨርሲቲዎችና ከሱ ጋር የተያያዙ የትምህርት ተቋማትን በአጠቃላይ የተረጋጋ የመማር ማስተማር ሂደት ኖሮ የጀመርነውን እድገት ልማትና የብልጽግና ጉዞ በአጠቃላይ የዳሴ ጉዟችንን አጠናክረን መቀጠል ያለብን ስለሚሆን በዚህም ላይ የራሳቸውን ተሳትፎ ማበርከት ይጠበቅባቸዋል። እስካሁን ድረስ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ አርሶአደሮች፣ አርብቶአደሮች ትግሉን አጠናክረው የቀጠሉ እንደመሆናቸው መጠን እነሱም የጀመሩትን ትግል የበለጠ አጠናክረው እንዲቀጥሉ በመንግስት በፌደራል መንግስት ስም ጥሪዬን ለማስተላለፍ እፈልጋለሁ። ይሄን በማድረግ ወደ ኖርማል ወደ ቀድሞ የልማትና የመልካም አስተዳደር የዴሞክራሲ ስራችን በሁሉም አካባቢዎች ላይ አጠናክረን የምንቀጥል መሆኑን በዚህ አጋጣሚ መልእክት ለማስተላለፍ ፈልጋለሁ። አመሰግናለሁ። ሚሊየን የሚጠጋው የህብረተሰብ ክፍል በድርቁ እርዳታ የሚያስፈልገው መሆኑ ግንዛቤ ተወስዶ መንግስት ለባለፉት በርካታ ወራት ከፍተኛ እንቅስቃሴ ሲያደርግ ቆይቷል። የድርቁ ሂደት እንግዲህ በሁለት መንገድ ማየት የሚገባን ይሆናል። አንደኛው የተጀመረው ፈጣን እና ቀጣይነት ያለው እድገት የኢኮኖሚ እድገት እና የማህበራዊ ልማት እንዲቀጥል ለማድረግ ኢኮኖሚያችን ላይ የሚያደርሰው ጫና በተቻለ መጠን እንዲቀንስ በሚያደርግ ሁኔታ የድርቁን ክስተት የመከላከል ጉዳይ አንደኛው ጉዳይ ነው። ሁለተኛው በህብረተሰቡ ላይ ምንም አይነት የከፋ ጉዳት ሳይደርስ ድርቁን በመቆጣጠር ወደ ተሻለ ጊዜ የመተላለፍ ጉዳይ ነው የሚሆነው። ከዚህ በተጓዳኝ በሚቀጥሉት ጊዜያት ያው ይሄ እህል እስከሚደርስ ድረስ ህዝቡ የድርቁ ጉዳት ተሻጋሪ እንደመሆኑ መጠን
እንዳይጎዳ የሚያደርግ ተጨማሪ እርዳታ ዝግጅት ማድረግ ይኖርብናል። ለዚህም መንግስት እየተዘጋጀ ያለበት ሁኔታ አለ። ከዚህም በላይ ከዚህ ቀደም ዘገምተኛ የነበረው የአጋሮቻችን ድጋፍ በተመለከተ አሁን ተጨማሪ ድጋፍ ለማድረግ የመነሳሳት ሁኔታ እንዳለ ስለምናውቅ ልማታችን እንዲቀጥልና እንዳይጎዳ የልማት ባጀት ወደ ድርቅ በማዞር የልማቱ ፍጥነትም እንዳይቀንስ ለማድረግ ስለሚያግዘን አጋሮቻችንም የሚያደርጉትን ተጨማሪ ድጋፍ ማሰባሰብ ስራ የምንሰራ ይሆናል። በዚህ ዙሪያ መንግስት አሁንም ተጨማሪ ጥረት እያደረገ ያለበት ሁኔታ አለ። ስለዚህ በአጠቃላይ በሚታይበት ጊዜ አመሰግናለሁ ክቡር ጠቅላይ ሚኒስትር። መንግስት ድርቁን ለመከላከል አሁን እያደረገ ያለው እየሰራ ያለው ስራና ከዚሁ ጋር በተያያዘ ደግሞ ሂደቱ በዚህ ተቀጠለና ተጨማሪ ድጋፍ ካልተገኘ የከፋ አደጋ ሊከሰት ይችላል የሚል ወገኖች አሉ። እዚህ ላይ የርሶ አስተያየት ምንድነው? ድርቁ እንደሚታወቀው በዓለም አቀፍ ደረጃ የኤልኒኖ ክስተት የኢትዮጵያን በተለይም የምስራቁን የኢትዮጵያ አካባቢ እንደዚሁም ደግሞ በመላው አፍሪካ በተለይም ደቡባዊ አፍሪካ አገሮችን በከፍተኛ ደረጃ ያጠቃ የድርቅ ክስተት የተከሰተ መሆኑ ይታወቃል። ከዚሁ ጋራ ተያይዞ አገራችንም የዚሁ ክስተት ተጠቂ በመሆኗ እስካሁን ባለው መረጃ መሰረት ወደ 10.2 ሚሊዮን በሚል ታሳቢ እንዳይጎዳ በማድረግና በቀጣዩ ጊዜያት ወደ ልማቱ በፍጥነው እንዲገቡ ለማድረግ የሚያስችል ዝግጅት ስራ እየሰራን ያለንበት ሁኔታ አለ። የዚህም ዋነኛው መነሻ በሚቀጥለው በልግና ከዛም ቀጥሎ ባለው ክረምት መደበኛ የሆነ ዝናብ በአብዛኛው የሀገራችን አካባቢዎች እንደሚኖር የሜትሮሎጂ ትንበያ የሚያሳይ እንደመሆኑ መጠን ይሄንን መሰረት አድርገን ህዝባችን የድርቅ ሳይኮሎጂ ሳይጎዳ የተረጅነት አሳሰብ ሳይጎዳው ወደ ልማቱ በፍጥነት እንዲገባ የማድረግ ስራ አንደኛውና ዋነኛው ስራ ይሆናል። ይሄ ስራ እንግዲህ የበልጉን ጊዜ የእርሻ ስራችንን እንደዚሁም ለመህር የምናደርገው ዝግጅት በከፍተኛ ደረጃ በማነሳሳት የሚፈጸም ይሆናል ማለት ነው። ከዚህ አኳያ መንግስት እስካሁን ድረስ ባለው ሁኔታ ከህዝቡ ጋራ በመሆንና በመተባበር መላው የሀገራችን አርሶ አደሮችና አርብቶ አደሮች በስፋት በድርቁ የተጠቁ አካባቢዎች ያሉም ከዛም ውጪ ያሉ ከመንግስት ጎን በመሰለፍ እስካሁን ድረስ በተደረጉ ጥረቶች በሰው ላይ እና በህፃናት በአጥቢናቶችና በእርጉዝናቶች በተለይ ደግሞ ጉዳት ሳይደርስ ለመከላከል ይችላል። ይሄን ሂደት አጠናክረን የምንቀጥል ይሆናል ማለት ነው። ከዚያ አኳያ አሁን የተጀመሩ ስራዎች ላይ ያሉ ዛም ዝም ያሉ የተወሰኑ ጉድለቶችን በየጊዜው እየገመገሙ እያስተካከሉ መሄድ አንዱ ስራችን ሆኖ በቀጣይ ከዚህ ሂደት ውስጥ በተለይ ደግሞ የድርቅ ሳይኮሎጂ የሰውን አእምሮ ድርቁ ይጎዳል።